ስምንተኛ ክፍል ብሔራዊ ፈተና ሚኒስትሪ ክለሳ ጥያቄዎች ኤስ ግሬድ ናሽናል ኤግዛም ሪቪው ኩዌስችንስ ክፍል አምስት። አምስተኛ ጥያቄ ዋት ውድ ቢ ደ ነምበር ኦፍ ኒውትሮን ዛት አን ኤሌመንት ኤክስ ኮንቴይንስ ዊዝ አቶሚክ ነምበር 16 ኤንድ አቶሚክ ማስ 32። አንድ ኤሌመንት ኤክስ የምትባል ኤሌመንት አቶሚክ ነምበር 16 አለው፣ አቶሚክ ማስ 32 አለው። ነምበር ኦፍ ኒውትሮን ስንት ይሆናል? ቪዲዮን ፖዝ አድርጉትና ስሩ። ከዚያ በኋላ ከኔ ጋር እናስተያያለን። አብረን እንስራ እስቲ። ኤሌመንቱን እንጻፈ። ኤክስ ኤሌመንት ኤክስ 16 አቶሚክ ነምበር አለው፣ 32 ማስ ነምበር አለው። ስለዚህ ከዚህ በፊት ከምናውቀው ማስ ነምበር ኢኩል ይሆናል ፕሮቶን ነምበር ፕላስ ኒውትሮን ነምበር ማስ ነምበር ዌር ኤ ማስ ነምበር ፒ ፕሮቶን ነምበር ኤን ኒውትሮን ነምበር። ስለዚህ አሁን ማስ ነምበር ስንት ነው? 32 አለን። 32 ፕሮቶን ስንት ነው? ፕሮቶን ከአቶሚክ ነምበር ጋር እኩል ነው። 16 ሲደመር ን ኒምበር ኦፍ ኒውትሮን። ስለዚህ ነምበር ኦፍ ኒውትሮንን ለማግኘት ሪአሬንጅ እናደርጋለን። 32 ይህንን ወደዚህ ስናመጣው፣ ይህን ወደዚህ ስናመጣው 32 ሲቀነስ 16 ይሆናል ኒውትሮን። ከዚህ ነምበር ኦፍ ኒውትሮን ስንት ይሆናል? 32 ሲቀነስ 16 16 ይሆናል ማለት ነው። እዚህ ነምበር ኦፍ ኒውትሮን ስንት ነው? 16 ነው፣ ቢ ማለት ነው። 16ኛ which of the following periodic property increase from left to right and from top to bottom in the modern periodic table? በዘመናዊ ጊዜያዊ ሰንጠረዥ ላይ ከቀኝ ወደ ግራ ስንሄድ ፔሪዮዲክ ቴብል ላይና ወይም ከላይ ወደ ታች ፔሪዮዲክ ቴብል ላይ በሁለቱም አቅጣጫ የሚጨምር ፔሪዮዲክ ፕሮፐርቲ ማን ነው? ኒውክሊየር ቻርጅ፣ ኤሌክትሮን አፊኒቲ፣ ነን ሜታሊክ ካራክተር፣ ኤሌክትሮ ኔጋቲቪቲ። እስቲ ቪዲዮን ፖዝ አድርጉትና ሞክሩት። አብረን እንስራ እስቲ። ኤ ኒውክሊየር ቻርጅ። ኒውክሊየር ቻርጅ ማለት እንግዲህ ከነምበሮ ቶታል ነምበሮ ፕሮቶን ጋር እኩል ነው ማለት ነው። ኒውክሊየር ቻርጅ ማለት ከፕሮቶን ነምበር ጋር እኩል ነው። ነምበሮ ፕሮቶን ወደ ጎንም ወደ ታችም ይጨምራል። ይሄ መልስ ሊሆን ይችላል። ኤ ቢ ኤሌክትሮን አፊኒቲ። ኤሌክትሮን አፊኒቲ ማለት ኤሌክትሮን የመቀበል አቅሙ፣ ይሄ ሆሪዞንታሊ ኢንክሪስ ያደርጋል፣ ግን ዳውን ዘ ግሩፕ ኢንክሪስ አያደርግም። ስለዚህ ይሄ መልስ አይሆንም ማለት ነው። መልስ አይሆንም። ወደ ጎን ሊጨምር ይችላል፣ ግን ወደ ታች አይጨምርም። እዚህ ኔን ሜታል ካራክተር ማለት ኔን ሜታል የመሆን ጸባይ፣ ስለዚህ ወደ ጎን ይጨምራል፣ ወደ ታች አይጨምርም። ኤሌክትሮን ኔጋቲቪቲ እንደዚሁም ወደ ጎን ይጨምራል፣ ወደ ታች አይጨምርም። ስለዚህ የተጠየቅነው ከላይ ወደ ከቀኝ ወደ ግራ እና ከላይ ወደ ታች ስለሆነ ሁለቱን የሚያሟላ ኤ ነው ማለት ነው። ሰባተኛ ዊች ዋን ኦፍ ዘ ፎሎዊንግ ኤሌመንት ኢዝ ፋውንድ ኢን ግሩፕ ሲክስ። ስድስተኛ ግሩፕ ላይ ፔሪዮዲክ ቴብል ላይ የሚገኝ ኤሌመንት የትኛው ነው? ስለዚህ ይሄን ጥያቄ ለመመለስ የሚያስፈልገን ኤሌክትሮ ኮንፊግሬሽን ኮንሰፕት ነው ማለት ነው። ስለዚህ ቪዲዮን ፖዝ አድርጉት፣ በራሳችሁ ሞክሩት፣ ከዚያ ከእኛ ጋር አብረን እንሰራለን። እሺ፣ እስቲ እያንዳንዱን ኤሌክትሮ ኮንፊግሬሽን ሰርተን የመጀመሪያ ናይትሮጂን ናይትሮጂን አቶሚክ ነምበር ስንት ነው? ሰባት ነው። ስለዚህ ኤሌክትሮ ኮንፊግሬሽን ኬ ኤል ብንል ሁለት ከሰባት ስንት ይቀረናል? አምስት። ሌላ ማን ነው? ኦክሲጂን ስምንት አቶሚክ ነምበር አለው። ኤሌክትሮ ኮንፊግሬሽን ሁለት ስድስት። ቤሪሊየም አራት ነው። ቤሪሊየም አራት አቶሚክ ነምበር አለው። እዚህ ኤሌክትሮ ኮንፊግሬሽን ስራ ሁለት ሁለት ነው። ካርበን ካርበን ስድስት ነው። አቶሚክ ነምበሩ ስድስት ነው።
እዚ ሁለት አራት ሳይሆን ስለዚህ ግሩፕ ከቫለንስ ነው ይሄኛው ቫለንስ አውተር ሞስት ኤሌክትሮን ይሄ ቫለንስ ኤሌክትሮን ነው ማለት ነው እዚህ ጋር ያለው አውተር ሼል ነው ሼል ላይ ያለው ኤሌክትሮኖች ቫለንስ ኤሌክትሮን ናቸው ስለዚህ ይሄ ቫለንስ ኤሌክትሮን ከግሩፕ ጋር ይኩል ነው ማለት ስለዚህ አሁን ናይትሮጂን ቫለንስ 5 ስለሆነ ግሩፕ 5 ነው ኦክሲጅን ግሩፕ 6 ነው በርሊየም ግሩፕ 2 ነው ቦሮን ግሩፕ 4 ነው ስለዚህ ቫለንስ ነምበር ከግሩፕ ጋር ይኩል ስለሆነ መልሳችን ማን ነው ኦክሲጅን ነው ማለት ነው ግሩፕ 6 ቢ ይሆናል መልሳችን ስምንተኛ the position of an element with atomic number 20 and mass number 14 in the periodic table and element haya atomic number yallawna mass numberu 40 yewono yetenya group lay yetenya period lay yewonal awunum ihen tiyaqe lemulles periodic electro configuration misrat inorbinal malatna video on pause argut mejemere yasirut keza abren sirallen kenega አብረን እንስራ እስቲ አቶሚክ ነምበሩ ኤሌመንቱ x ቢሆን ማስ ነምበሩ 40 ነው አቶሚክ ነምበሩ 20 ነው ስለዚህ ኤሌክትሮ ኮንፊግሬሽን ስንሰራ k l m n ብናደርግ ሃያ አቶሚክ ነምበር ስላለ 2 18 ይቀረናል 8 8 2 ስለዚህ አሁን አውተር ሞስት ሼል ኤሌክትሮኑ ማን ነው ቫለንስ ኤሌክትሮን ይሄ ይሆናል ማለት ነው ቫለንስ ኤሌክትሮን ይሆናል has the name which of the following element belongs to the same group እዚህ ከተሰጡ አማራጮች ተመሳሳይ ግሩፕ ላይ የሚሆኑ የተኞች ተመሳሳይ ግሩፕ ላይ ለመሆን ቫለንስ ነምበራቸው ወይ አውተር ሞስት ሼል ኤሌክትሮናቸው ተመሳሳይ መሆን አለበት በራሳቸው ሞክሩ ከዚያ አብረን እንሰራለን ስታበን ስራ መልሳችሁን ከነጋት አስተያያላችሁ አሁን ኤን ቢንወስድ ኤሌክትሮ ኮንፊግሬሽን 25 27 28 ስለዚህ አውተር ሼላቸው ምንድነው 8 7 5 ስለዚህ በተመሳሳይ ግሩፕ ሊሆኑ አይችሉም ተመሳሳይ መሆን አለበት b ላይ 4 5 8 እንደዚህ ሊሆኑ አይችሉም ስለዚህ a እና b መልስ አይደሉም ማለት ነው c and outer most electron and የዚህም አንድ ነው ስለዚህ እነዚህ ኤሌመንቶች አንድ ግሩፕ ላይ ናቸው ምክንያቱም ቫለንስ ኤሌክትሮናቸው አንድ outer most shared electronu ኤሌክትሮ ኮንፊግሬሽን ላይ ውጫዊ ኤሌክትሮኑ ተመሳሳይ ከሆነ ተመሳሳይ ግሩፕ ናቸው ማለት ነው ስለዚህ ሲ ይሆናል ማለት መልሳችን እዚህ ዲ 7 የመጨረሻ ያፈርሰዋል ማለት ነው ስለዚህ መልሳችን ሲ ነው ማለት ነው እንደዛ who disproves the belief that living things are the only source of organic compounds የኦርጋኒክስ ኮምፓውንዶች ምንጭ ህይወት ያላቸው ነገሮች ብቻ ናቸው የሚለውን አተሳሰብ ለመጀመሪያ ጊዜ ዲስፕሩቭ ያደረገው ማን ነው? እዚህ ከነዚህ ሳይንቲስቶች የተኛው ነው? መጀመሪያ አስቡበት ከዚያ በኋላ ከኔ ጋር እናስተያያለን። የሳብራን ሞከር አንደኛ ዮሴፍ ጋይ ሉክሳክ አይደለም ፍሬድሪክ ወሂለር አማዶቭ አቮጋድሮ እና አንቶኒን ሎሬት ስለዚህ ይሄንን አስተሳሰብ ዲስፕሩቭ ያደረገው ማን ነው ፍሬድሪክ ነው ምን በማድረግ ላቦራቶሪ ውስጥ ከሁለት ኢንኦርጋኒክ ኮምፓውንዶች ለምሳሌ ሲልቨር ሳያኔትን እና አሞኒየም ክሎራይድን በመውሰድ ከዚህ አሞኒየም ሳያኔትን ፈጠረ አሞኒየም ሳያኔትንና ሲልቨር ክሎራይድ ሶልት ፈጠረ ከዚያ በኋላ ይሄንን ኦርጋኒክ ይሄኛን አሞኒየም ሳያኔትን ሂት በማድረግ አሞኒየም ሳያኔትን ሂት በማድረግ
organic compound urea ፈጠረ ማለት ነው። ይሄ organic compound ነው። ስለዚህ ይሄንን organic compound ወይም urea ፈጥሮ ህይወት ያላቸው ነገሮች ብቻ እንዳለ organic compounds means ህይወት ያላቸው ነገሮች ብቻ እንዳለና ላቦራቶሪ ውስጥ ማዘጋጀት እንደምቻል ያሳየ ሳይንቲስት ነው።